ሰላም ጤና ይስጥልኝ ውድ አብረን ቻናል ቤተሰቦች እንኳ እንድናመጣችሁ ዛሬ እንግዲህ ዛሬ በተለየ መረጃ ተገናኝተናል ብዙዎቻችሁ እንግዲህ ዩቲዩብ ላይ ስትቀባበሉት የሰነበታችሁት ስለ የተንቢ መረጃ አለ የተዳሯ ጉዳይ የጋብቻዋ ጉዳይ እና እንዳው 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 በጣም አስቸግራችሁ በጣም ረብሻችኋት ነበረ እና ዛሬ በቪዲዮ መጣ መረጃ ሰታለች ማን ይሄን መረጃ ትክክለኛውን መረጃ አካፍላችኋለሁ እስከ ቪዲዮ መጨረሻ ድረስ አብራችን ቆዩ ለዚህ ቻናል አዲስ ከሆናችሁ ላይክና ሰብስክራይብ በማድረግ ወታዊ ታማኝ መረጃና እንዲሁም ኢንተርቴን የምታረጉባቸውን የምትዝናኑባቸውን የምትማሩባቸውን ቪዲዮዎች የምታገኙበት ምርጥ ኢትዮጵያዊ ቻናል ነው ሰብስክራይብ በማድረግ ቤተሰብ ሁኑ እንግዲህ ወደ መጀመሪያው መረጃ ሳልፍ እንግዲህ በጣም ለረጅም ጊዜ በሚባል ደረጃ ጠፍታለች ያው ለአንዶር ምናምን ከዩትብ በቀን ላይ ሁለት ሶስት ጊዜ ትገባ የነበረች ልጅ ይህን ያክል ቀን እንዴት ላይ ላይ ጠፋች ላይ ለምድር ማትገባው እያላችሁ ብዙዎቻችሁ ውስጥ ወዛገቡ ነበረ እኔ ግን ኦርቶዶክስ ክርስቲያን መሆኗን እያወቃችሁ በዚህ በጾም ወቅት አግብታለች ሄደች ተሞሸረች ወጣች ገባች ምንድን ነው የምታመሰቃቅሉት ሀይ ልጅቱ ኦርቶዶክስ ክርስቲያን ነች ስለዚህ በጾም ወቅት አታገባም ይሄን መጀመሪያ እውነቱን ማወቅ አለባችሁ ሲቀጥል ደግሞ በዩትብ ሲዘዋወር ስትቀባበሉት የሰነበታችሁት ፎቶ እሱ የቱበሮች ክሬት ያደረጉት ፎቶ ነው እሷ አሁን በቪዲዮ መጣ እንደተናገረችው ምንድር ነው የፍሬያት የማነን ባል ነው የምታገባው ምናምን ተብሎ በፎቶ ሲዘዋውር የነበረው ትክክል እንዳልሆነ እሷ የምታገባው ዲያስፖራ መሆኑን ነ የተናገረችው ውጭ ሀገር የሚኖር ኢትዮጵያዊ ማለት ነው እሱን ነው የምታገባው እንዲሁም ደግሞ በፎቶ ወይም በቪዲዮ እስካሁን አልወጣም ሰውየው ቢኮዝ። ለፕራይቬሲ ተብሎ አልወጣም እሱም መውጣትም አልፈለገም ለወደፊት የወደፊቱን በማሰብ የሚል ነገር ነው የተናገረችው ሌላው ከሚዲያ ጠፍታለች እና ለምድነ የጠፋሽ ምናምን ተብላ ትጠይቃለች ብዙ ጊዜ ደውሉላታል ኮሜንት ጽፉላታል በቃ ያው ብዙ ተከታታዮቿ በጣም ይረብሿት ነበረ እና ለዚህ መልስ ምድነው የሰጠችው ጸሎት ማድረግ ነበረብኝ ለወደፊት ለሚሰጠኝ ልጅ ለትዳሬ ለሁሉ ነገር ጸሎት ማድረግ ስለነበረብኝ ቤተ ክርስቲያን ቦታ ሂጀ ያለው ከራሴ ጋር ጊዜ ስጄ ከራሴ ጋር ረስት አድርግ ያለው ረፍት እየወሰድኩ የነበረ ሲቀጥል ይሄ ጋብቻውን ማለት ይሄ ቀለበቱን ጉዳይ አላሰብኩበትም እና በዚህ ጊዜ ይሆናል ብዬ አላቀድኩም ነበረ እና እሱን ለማድረግ ያው ጊዜ ስለሚያስፈልግ በዛ ምክንያት ነው እንዲሁም ደግሞ ከማገበው ባሌ ጊዜ ማሳለፍ ነበረብኝ እሱንም እያደረግኩኝ ነው የቆየውት የሚል መልስ ነው የሰጣችው በመጨረሻ አትውቀሱኝ አትፍረዱብኝ እኔ እናንተን ትቼ ይሰርጋል በላም እንደውም እንዳውም በሚገርም ሁኔታ ለሙስሊም ለብቻ ለክርስቲያን ለብቻ ተደርጎ ድል ያለ ሰርግ እንደሚሰረግ ነ የተናገራቸው ይሄ ሰርግ መቼ ይሆናል ጾሙ ሲያበቃ ከፋሲካ በኋላ ሰርጉ እንደሚሰረግ ተናግራለች ስለዚህ ሁላችሁም ዩቱበሮች የተንቢ ተከታታዮች ሁላችሁም ተጠርታቸዋል መቼ ከፋሲካ በኋላ ሰርጓን እንድትታደሙ ወይም እንድትመርቋት ማለት ነው እና ይህን የተናገረችው ስለዚህ በዚህ ዙሪያ አስተያየት ኮሜንት ምናምን ቪዲዮ ምናምን ማሯሯጥ ፎቶ መልቀም ምናምን ሳይሆን መጀመሪያ የእሷን ቪዲዮ ግቡና እዩ ትክክለኛ መረጃ ይዛችሁ ብትንቀሳቀሱ አሪፍ ነው ሁላችሁ ሚቲበሮች እና የተንቢያችን እንወድሻለን እናከብርሻለን ምርጥ ኢትዮጵያዊ ነሽ እንግዲህ ጋብቻችን የተባረከ እንዲያደርገው የአብርሃምና የሳራ እንዲሆንለሽ እንዲሁም ደግሞ በቀለበት ተጀምሯል ያማረ የደመቀ በአይነቱና በይዘቱ ለየት ያለ ሰርግ አስርገሽ እናትሽን አባትሽን የአካባቢዎችን ሰዎች አድናቂዎችሽን ሁሉንም እንደምታስደስቻቸው እርግጠኞች ነን እንግዲህ ፈጣሪ ደግሞ ይጨመርበት ጾሙን በሰላም አስጨርሶን በአሉንም የሰላም አድርጎልን ሰርጋችን ለማየት ያብቃን የሚል መልክትን ያለኝ እንግዲህ መረጃ ደግሞ ከጠፋሽ ከጠፋሽ በኋላ መጠሽ መረጃ ሽን እጅግ አድርገ እናመሰግናለን ስለ ተንብሄን ካል በዚሁ አያዥ ልናገር ፈልገው በሳውዲ አረቢያ በስር ሲሰቃዩ የነበሩ ኢትዮጵያውያን ወንድሞቻችን እህቶቻችን ወደ ሀገር ቤት መምጣት መግባት ጀምረዋል እንኳን በሰላም መጣችሁ እንኳን እግዚአብሔር አስፈታችሁ ማለት ወዳለው እንዲሁም ደግሞ ለሀገር ድምፅ እንሆን ለሚሞቱ ለሚፈናቀሉ ለሚገደሉ የኢትዮጵያውያን እህት ወንድሞቻችን ድምፅ እንሁን ብላችሁ ብዙዎቻችሁ በኮሜንት እንዲሁም በየግሩፑ ድምፅ እንሁን ትላላችሁ እና ድምፅ አስፈላጊ ነው ድምፅ አስፈላጊ የሚሆነው ደግሞ ተናግራችሁ ጮኋችሁ ጮኋችሁ ደግሞ የሚሰማ ጆሮ ሲኖር ነው እና እኛ የተቸገር ነው ሰሚ ጆሮ ነው ያጣ ነው መናገር ሳይሆን የሚናገር ሳይሆን ያጣ ነው የሚፈጽም ነው የምንድን አውቆ የተሸሸገም ቢጠሩት አይሰማም የሚባል አባባል አለ እንደዛ ነው የሆነብን ነገሩ እንደው ኢትዮጵያውያን እህቶች ወንድሞቼ ሙያ በልብ እናድርገው ከመጮሁ ከመናገሩ በተጨማሪ ሁላችንም የተግባር ሰው ነውን የተግባር ተግባር ሰው ስለሚሞት ህዝብ ስለሚፈናቀል ህዝብ እያወራችሁ ስለለበሱት ኮት የኢትዮጵያ ምርት ስለመሆኑ እንዲሁም ደግሞ ዘይት ተወደደ ዘይት አንድ ሽብር ሆነ ድሃው ማህበረሰብ ተጎዳ እያለ የሚጮን ህዝብ መልስ ከመስጠት ይልቅ ጎመን ቀቅላችሁ በውሃ ብሉ ከጎመኑን ቀቅላችሁ ትንሽ ጨው አድርጋችሁ ብሉ ይሄ አሪፍ ነው የጓሮ አትክልት እያለ የሚያወራ እንዴት ነው መግባባት የሚቻለው እና ሙያ በልብነው ውድ ሀገሬ ሰዎች ሙያችን ወደ ተግባር እንቀይረው የምንናገረውን ነገር ተናግረን ወደ ተግባር እንግባ ሁላችንም የተግባር ሰው እንሆን አካባቢያችን እንጠብቅ እንንቃ የሚል የራሴ መልክት አለኝ በደስ ጨዋታ ቀይሬ ያለ የሀገሬ ሰው እና ትልቅ ስብሰባ ላይ ትልቅ የፓርቲ ስብሰባ ላይ እንደ ኬጂ ተማሪ አንተ ዝምበል አንቺ ዝምበይ ድምፅ ቀነሱ እሽ ግቡ በር ሊዘጋ ዘጋ ነው እየተባለ እንዴት ነው ታዲያ የእኛን ድምፅ የሚሰሙት አረብ ወገን ሙያችን በልብ እናድርግ ሁላችሁም ከወሬ ከጩኸት በዘለለ የተግባር ሰው እንሆን ሀገራችን እንጠብቅ ሀገራችን እናድን የሚል መልእክት አለኝ ውዲ ሀገሬ ልጆች እንግዲህ ብዙ ወሬ ወሬ ብዙ ወሬ ቢበዛ በህያ ይጫርም የሚባል አባባል አለና የተግባር ሰው እንሆን ድምፅ አትስጡ አለልም ድምፅ አለልም ድምፅ እንሰጣለን አለን ድምፅ ከመስጠት በተጨማሪ ግን የተግባር ሰዎች እንሆን የተግባር ሰዎች እንሆን የተግባር ሰዎች እንውን ውድ ኢትዮጵያውያን እህቶቼ ወንድሞቼ በያላችሁበት ሰላም ጤና ፍቅር በቤታችሁ ይግባ የዛሬውን ፕሮግራሜን በዚህ ጨርሻለሁ ሌላ ጊዜ በሌላ ፕሮግራም እንገናኛለን ለቻናሉ አዲስ ከሆናቸው ሳትረሱት ላይክ እና ላይ በማድረግ ቋሚ ቤተሰብ ሁኑ ትዝናኑበታላችሁ ትማሩበታላችሁ ቁም ነገር ትሸምቱበታላችሁ አብረን ደግ አብረን ከፍታው ቦታ ላይ እንገናኝ ቻው ቻው ነው ካርታችን